ሰላም ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች ይህ ዘወትር በየቀኑ ከኬብሮን ኢንተርናሽናል አፖስትል ሚኒስትሪ ስቶኮሎም በሐዋር ያህነሽም የሚተላለፍ የሚያነቃቃ የሚያበረታታ እንዲሁም ደግሞ የሚያስተምር የእግዚአብሔር ቃል ነው ይህንን የእግዚአብሔር ቃል ሰምታችሁ እንደምትባረኩ እምነት አለን እግዚአብሔር አብቶ የባርካችሁ ትምህርቱን አብረን እንከታተል ሻሎም ሻሎም የእግዚአብሔር ቤተሰቦች ዛሬ የምናየው የእግዚአብሔር ቃል የእምነት ገድል እጋደላለሁ ምን ማለት ነው ወይም የእምነት ገድል ምን ማለት ነው ምናነሳው አንደኛ ጢሞቴዎስ ስድስት አስራ ሁለት ነው ሐዋርያ ጳውሎስ በክርስቶስ ልጁ ለሆነው ለጢሞቴዎስ መልእክት ይጽፍለታል እንዲህ ብሎ አንተ ጢሞቴዎስ ሆይ አንተ ደግሞ ከዝሙት ከክፋት ከኃጢአት ከመስራት ርቀ ይለውና ቁጥር አስራ ሁለት እንደዚህ ይለዋል የእምነት ገድል ትጋደል ዘንድ መክራለሁ ምን ማለት ነው የእምነት ገድል ገድል የሚለው ቃል ስናነሳው ቃል በቃሉ በተለይ በሁለት ሀገሮች የአፍሪቃ ሀገሮ የሆርን አፍሪካ በኢትዮጵያ በኤርትራ ገድል ሲባል ከብዙ ቤተ እምነት ስለወጣን የገዛ ራስ ትርጉም አለን በአእምራችን የተቀረጸ ነገር አለ ገድል ማለት ከመጽለቅ እና ከጽድቅቃ በተያዘ መንገድ ከተማለቀ ከተማ ለቀ አገር ለቀ በርሃ ወደ መስፈር አካባቢ የተያያዘ ነው ወርዶቹ ቃላቶቹ እዚ ጋር የሚለው ገድል የሚለው ቃን የገዛ ትርጉም ያለው ነው ነያ ምሳሌ ቆላሳይስ አራት ከመጣን ኤጳፍራስ ለቆሳ ለቆላሳይስ ማህበር በጾለት ይጋደል እንደነበር ይነግረዋል ገድል ማለት ሸክም ያለበት ጣር ያለበት በቃ አይሆንም ብለምትቆምበት ነገርም ያሰማል በዚሁ ምዕራፍ ግን አንደኛ ጢሞቴዎስ 6 12 ካየ ነው ግን ምን እያለ ነው ሐዋርያ ጳውሎስ እግዚአብሔር የተባረከ ይሁን እግዚአብሔር ስላንተ ተናግረዋል እግዚአብሔር ስላንቺ ተናግረዋል ሰይጣን ስላንተ ተናግረዋል ስላንቺ ተናግረዋል ሰዎች ስላንተ ተናግረዋል ስላንቺ ተናግረዋል ገድል ማለት በህይወት የምሆነው በህይወት ያለው በህይወት ያለሁ በሌላ የምሆነው እግዚአብሔር የተናገረው ብቻ ባልክ ጊዜ ሰይጣን እግዚአብሔር የተናገረው ብቻ ሳይሆን እሱ የተናገረው መሆን እንደምችል በብዙ ማስረጃዎች ሲያሳምነ ሰዎች ትክክል እንዳልሆንክና ትክክል እነሱ መሆን በብዙ ማስረጃ ውስጥ ሊያሳምኑ በመኮር ጊዜ በምንም ተአመር እግዚአብሔር የተናገረው ነው እውነት ብለ በዛው ላይ መቆም በእምነት እየተጋደልክ ነው ይባላል አንድ ነገር ልበላቸው የእግዚአብሔር ህዝብ የእስራኤል ልጆች ሲወጡ እግዚአብሔር አወጣም ብለው ነው ያመኑ ደነሱ አመለኩ ማርያም የመረቻቸው እግዚአብሔርን ክብር ሰጡ በምድረ በዳ ያጋጠማቸው ግን የገዛ ራሱ ሌላ ተጾነ ፈጣሪ የሆነ ስፒሪት ነው እንዴት ልበላችሁ ሁለት ነገር ልናገር ሰይጣን እሱ እውነተኛ መሆኑ የሚናገረውና የሚያደርገው በአምስት ነገር ይናገርብሃል አንድ በምታየው ነገር የሚታየው ነገር በጣም በሚያስደም መገድ መንገድ ካመንከው እምነት ነጻ ካመንከው እምነት ደግሞ ተቃራን ነገር በአእምሮ አይዋትኮል የሚታይ ነገር ያመጣልሃል ሁለተኛ ሰይጣን እንድታምነው የሚጠቀምበት መሳሪያ ሰዎች ነው የሰዎች አንድ በት በመጠቀም ያመንከው ትክክል እንዳልሆንክ የጠበቅከው ያለው ትክክል እንዳልሆንክ በሰዎች አንድ በት ተጠቁሞ እምነትህን ያስጥልሃል ያቆመሃል ሶስተኛ ሰይጣን አንተን ለማሳመን የሚጠቀምበት መንገድ በጆሮ የሚሰማ ነገር ነው ከቃሉ ውጭ ከመንፈሱ ውጭ ከሀሳቡ ውጭ በቃሉ ሰይጣን ጆሮ ላይ የሚያሰማ ነገር አለ አራተኛ ሰይጣን እንድታምነው የሚጠቀምበት መንገድ ሁኔታው ነው በጣም በከፋ መንገድ ሁኔታው ይቀየራል ያንተ ሁኔታ በከፋ መንገድ ዳውን ዳውን የሆነ ይሄዳል እዛኔ ያመንከው ጌታና ቃሉ በምንም ተአምር ትክክል እንዳልሆነ ወይ ትክክል አይደለም ወደ ማለት አምሮ ያዘን ብለዋል አምስተኛው ሰይጣን አንሱ ትክክል መሆኑ እንዲያሳምን የሚጠቀምበት መንገድ አምሮ ነው ብለናል ሁኔታዎች ነው ብለናል ጆሮ ነው ብለዋል የሚታይ ነው ብለናል እሚሰማን ነገር የበሽታ ጉልበት ሊሆን ይችላል የሀዘን መንፈስ ሊሆን ይችላል ባዶነትና ኮንፈርት ያልሆን ነገር ስሜት ሊሆን ይችላል ስሜታችን በመቀስቀስ ደግሞ ትክክል ስፍራና እምነት እንደሌለን ሊያሳምነን ይፈልጋል የእምነት ገድል ተጋደልን ማለት ነው ካላችሁ እግዚአብሔር ደሞ አንተን እውነተኛ መሆኑ እሱ ሊያሳምነህ እኔ እውነተኛ መሆንን ሊያሳምነኝ እሱ እውነተኛሙ እኔን ሊያሳምነኝ ሲፈልግ እናንተ ሊያሳምናችሁ ሲፈልግ የሚጠቀምበት መንገድ አንድና አንድ ነው እሱ ደግሞ ቃሉ ነው ትክክለኛ መሆኑ እግዚአብሔር መንፈሱም ትክክል መሆኑ ያመናቹት ነገር ትክክል መሆኑ የሚያም ዋቲኮል ማስረጃ የምጠቀምበት መንገድ የእግዚአብሔር ቃል ብቻ ነው ሌላ እግዚአብሔር አይጠቀምም ዛሬ የምስራች አለኝ በኢየሱስ ስም የእምነት ገድል ከተጋደላችሁ በረከት የናንተ ነው ፈውስ የናንተ ነው ድል አድራጊነት የናንተ ነው የምትጋደሉም ለዚህ ነው አያችሁ በሁለት አገሮች መካከል ያለው ውጊያ ወታደራቸው የሚታገሉ አንዱን ለማሸነፍና እግር ስሩ ላይ ቆጥጥር በማስዋል ያለው ንብረትም ለመዝረፍ እንዲያው የመንግስቱ ያንኛው መንግስት አባል ለማድረግ ስፍራውን ከሌላ አድርጎ በመያዝ ይጋደላል እኔ እናንተ ከተዋጋን በኋላ ሳይሆን ከተጋደልን በኋላ አይሆንም እግዚአብሔር የተናገረው ነው ትክክል እግዚአብሔር ያለው ነው ትክክል እሱን ነው ማምኖ ብለን ስንቆም በእምነት እየተጋደልን ነው የምናገኘው በረከት ፈውስና ድል መንሳት ነው ሁለት ነገር ላመጣላቸው ሁለት ሰዎች ካሌብና እያሱ ችግር አይተዋል ሰይጣን በሁኔታ አድርጎ ተናግራቸዋል የሚበላ የሚጠጣ የለም ሰይጣን በጆሮዋቸው በክል በተላላቆች እዛን የሽማግሎች ተናግራቸዋል ከንቱ እምነት እንዳላቸው ሰይጣን በሚታይ ራሱ የአናቅ ልጆች በማሳየት ተዋግታቸዋል ግን ካሌብ ና እያሱ ያሉት አይሆንም ሰይጣን የሚያመጣው ኤቪደንስና ማረጋገጫ እውነተኛም መሆኑ አንቀበለውም እኛ ምናም ነው አለ ትወርሳላችሁ ብለዋል እንወርሳለን አላችሁ ብለዋል እንሄዳለን ድል የእናንተ ነው ብሎናል ድል የኛ ነው አያችሁ የእግዚአብሔር ቤተሰብ የእምነት ገድል መጋደል ይገባናል ቁመን ማለት ነው እማየው ውሸት ነው እምሰማው ውሸት ነው የሚያጋጥመኝ ውሸት ነው ስሜቶቼ ውሸታሞች ናቸው ሰው ውሸታም ነው በጆሮ የሚሰማው በአይን የሚታየ ውሸት ነው በምንም ታምር እግዚአብሔር የተናገረው ቃል እግዚአብሔር የሰጠን ተስፋ ግን ታማኝና እውነተኛ ነው ይሆናል ብላችሁ መቆም መቻል አለባችሁ እዛን እግዚአብሔር ያያል ራሳችሁም ያያል ያራሳችሁ ለአንድ አምራችሁም ይመለከታል ሰይጣንም ይመለከታል በጣም ኃይለኛ በሆነ እምነት እንዳላችሁ ኃይለኛ በሆነ መንገድ እግዚአብሔር ጋር እንደተወከላችሁ ኃይለኛ በሆነ መንገድ ቃሉ እንደምታምኑት ሰይጣን ያምንና ይሸሻል በረከት ታገኛላችሁ ምክንያቱ ዋቲኮል ሙሴና ዋቲኮል እያሱና ካሌ አይሆንም እግዚአብሔር ያለ ነው የሚሆነው ብለ ሁሉ ሲክዱት መጨረሻ ያዩት ከነአን ነው በቅ እግዚአብሔር የተናገራት ወተትና ማር መታፈስ የበለጸገች አገር ነው ወደዚህ በረከት ያመጣቸው ማመናቸው ብቻ ሳይሆን በማመናቸው መጋደል ነው በቅ መቆም ነው ዛሬ የስንቶቻችሁ ነን እየቆምን ያለ ነው ተባረክ ያለው ብለን ከቸርሽ ያለው ሙቆትና አልታ ወተን እውጭ የተስፋ መቆረጥና የጭንቀት ንግግር የምናገር ብዙዎች ነን ዛሬ የመስራች አለኝ ከታገላችሁ ድል ትነስታላችሁ ይህ ስላችሁ በመስቀል ላይ ክርስቶስ ሲወስ ተጠርቆ ኤቭሪቲንግ የኛ ነገር ጨርሶታል ያኔ ግን መንፈስ ዓለም ላይ ወጥቶ ጎዝ ዓለም ላይ የምናገኘው በእምነት ስንጋደለው ነው ተባረክ ያለው ተፈውሽ አለው ድኝ አለው ምታየው ነገር ጥፋት እያለ ጉድለት እያለ እውነቱን በቃሉን ላይ ተማምነ መቆም የእምነት ገድል ይባላል እኔ የምለው በሉ አባቶይ አመሰግናሃለሁ በእምነት ነገሮች ይጋደላለሁ ያልከው ነው የሚፈጸመው አንተ እውነተኛ አምላክ ነ አሜን በነበረን የትምህርት ክፍለ ጊዜ እንደተባረካችው እርግጠኞች ነን በተጨማሪ በሐዋር ህነሽም የተጻፉ መንፈሳዊ መጽሐፍት ሆነ መጽሔት በድምፅ የተቀረጹ ትምህርቶችና ሲዲዎችን ለማግኘት በስክሪኑ ላይ ያለውን ቴሌፎን በመጠቀም ያግኙን ሙሉ አገልግሎት እንሰጥታለን በተጨማሪ ትምህርቱ በየቀኑና በየሰዓቱ እንዲደርሶት ሰብስክራይብ የሚለውን ምልክት ይጫ ነው በሚቀጥለው በሌላ ትምህርት እስከንገናኝ ደና ሁኑ እናንተ የተባረካችሁ ናቸው